እሺ፣ በመቀጠል ደግሞ አብዱ ደረሳውን ወይም አብዱ ወሎን ሳላመሰግን አላልፍም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ በጣም አንድ የተሰማኝ ነገር አለ። እሱም ምንድን ነው? ለምለም ወይም የተንቢ ዛሬ ሊቭ ገብታ አንዳንድ ነገሮችን ስትናገር ነበረ። በጣም ከሷ አይጠበቅም። ምክንያቱም አሞኛል ብላ ተኝታ እንዴት ለነገር ሊቭ ትገባለች? ከዚህ በፊት ኮሚኒቲዋ ላይ ምን ብላለች? እናንተም ሙስሊሞች እየገባችሁ የቪዲዮ ከምትሰሩ ሙስሊም ሰለሙ እህቶቻችን እያላችሁ አላህ አክበር እያላችሁ ቪዲዮ ከምትሰሩ ለምን የሶላት ረካዓተይኖችን ለምን አታስተምሯቸውም ብላለች። ለዛ ቪዲዮ እኔ መስራት አልፈለኩም ነበር በጊዜው ማለት ነው። ግን ዛሬ በጣም አናደደች። ምን አለች? ያንን ስትል ሰመሻ፣ አሁን አንድ ነገር ልንገርሽ። ምን ምልሽ ታውቂያለሽ? መጀመሪያ እነዛ የሚሰልሙ ልጆች ቅድሚያ ማለት ነው ስለ እምነቱ ጥልቅ ገብተው ተምረውት አውቀውት ምንነቱን ገብተው ስላዩት ነው ለመስለም ስላመኑበት ነው የተቀበሉት ማለት ነው ወደ እምነቱ ሊገቡ የቻሉት። ስለ ረካዓተን፣ ስለ ሐራም፣ ስለ ሐላል አንቺ አይደለሽ የምታስተምሪኝ፣ ፈትዋ ልትሰጭን አትችይም። ስለ እምነቱ ራስ ጠልቀሽ ሳታይቂ እንዴት ፈትዋ ሐራም ሐላል እያልሽ ፈትዋ ትሰጭናለሽ? ይባሻ ለምን? ምክንያቱም አንቺ እምነቱን ምንነቱን እምነቱን ስለማታውቂ። ኢስላም ሚስጥር ነው ብለሻል። አልሐምዱሊላህ ኢስላም ሚስጥር አይደለም። ፈልገሹ ፈቃደኛ ሆነሽ መተሽ ከፈለግሽ ክፍት ነው፣ በሩ ክፍት ነው። የፈለግሽውን ማወቅ ትቻያለሽ። ሚስጥር አይደለም። በፈለግሽው እንትን ያስተምርሻል፣ በፈለግሽውን ይነግርሻል፣ ትማሪበታለሽ። ገባሻ? ምንም አይነት ሚስጥር የለውም። ስለዚህ ስለ እምነቱ ሳታውቂ አንቺ ራስ እምነቱን ጠንቅቀሽ ሳታውቂ ፈትዋ ልትሰጭን አትሞክሪ። የአንቺ ፈትዋ ለኛ አያስፈልገንም። ምክንያቱም እኛ የሚያስተምረን ኡስታዞች ብዙ የሚያስተምሩ እህቶች ወንድሞች አሉን፣ ኡስታዞቻችን አሉን። የአንቺን ፈትዋ እኛ አያስፈልገንም። ፈትዋ ልትሰጭን አትችይም ማለት ነው። ከዚያ ቀጣይ ደግሞ ዛሬ ላይቭ ላይም ቪዲዮ ላይ እየወጣችሁ አሰለምን እያላችሁ አላሁ አክበር ማሻአላህ ለምትሉ ብለሻል። ስለሰለሙ ተናድሽ ወይስ ምንድን ነው? ያልገባኝ ነገር ማለት ነው። እንዴት ለሙስሊም ክብር አለኝ ስትይ ከልብሽ ይመስለን ነበር ማለት ነው። ለይምሰል ነው ኮሚኒቲሽ ላይ ራሱ የኡስታዞችን እንደዚህ አንዳንድ እንትኖችን ኮሚኒቲሽ ላይ ሸር የምታደረጊው ወይስ ለምንድን ነበረ? ለምን ሙስሊሞችን ወድሻቸው ወይም ደግሞ ከልብሽ ክብር ቢኖርሽ ኖሮ ያንን ቃላቶች መተሽ መናገር አትችይም ነበረ፣ ወይም ደግሞ ብትናገሪ አትችይም ነበር ማለት ነው፣ ወይም አትናገሪም ነበረ። ለምን ያንን መናገር አስፈለገሽ? ወተሽ ወላሂ ቪዲዮሽን ለምን ያ የተናገርሽው ነገር ሌላ ሰው እንዳይሰማብሽ ፈልግሽ ነው? ለምን ፕራይቬት አረግሽ? ማለቴ ሰው እንዳይሰማው ወይም ደግሞ ያንን ቪዲዮ እየቆረጡ ቪዲዮ እንዳይሰሩበት ፈርተሽ ወይስ ምን ምነሽ ነው ቪዲዮሽን ፕራይቬት ያደረግሽው? የዛሬ የገባሽውን ማለት ነው። አንዳንድ እህቶቼ ማለት ነው ሙስሊም እህቶቼ፣ አዎ ልክ ነሽ፣ በርቺ። እንዴት ነው ልክ ነሽ የምትሏት? እስልምና ስለተቀበሉ እየገባችሁ እንደዛ አትበሉ ምናምን። መጀመሪያ ቅድሚያ ዲን አስተምሯቸው፣ ስለ ሃይማኖቱ አስተምሯቸው እያለች እሷ ፈትዋ እየሰጠችን እንዴት ልክ ናት ትሏታላችሁ እናንተ ማለት ነው። ለነገሩ አንቺ አይደለሽም ጥፋተኛ። እኛው እየገባን እንከታተልሻለን፣ እኛው ሙስሊሞች እኛው እናበረታታሻለን። ዙር በሽ ደግሞ እኛው ነው ትሰድቢያለሽ ማለት ነው። እና እኔ ለአንቺ ስድብ ምንም አይነት ስድብ አልሰድብሽም፣ ልቦና አይስጥሽ ነው ምልሽ። ኢንሻአላህ ገና ይሰልማሉ። አንቺ ዛሬ አንድ ሰው በሚዲያ የሚታወቅ ልጅ ሰው ስለሰለመ ነው እንጂ እኮ በጣም ብዙዎች በየቀኑ የሚሰልሙ እኮ እህቶች ወንድሞች አሉ። ግን አንድ የምታውቂው ሚዲያ ላይ የሚታወቅ ሰው አንድ ሰው ስለሰለመ
እንድዝ እንትን አለሽ። ስለዚህ በኤክስ ምልክት እያረግሽ መፖስት አስፈለገሽ። ችግር ካለሽ በውስጥ ችግርሽን መፍታት ትችያለሽ እንጂ ሚዲያ ላይ ኤክስ ምልክት እያረግሽ ከነዚህ ሰዎች ጋር አንድ ነው ሙስሊም እስልምና መነገጅ አይደለም እያልሽ ማለት ነው። ከሌሎች ከማይረቡ ሰዎች ጋር እኩል አድርገሽ ፋሲካንም በኤክስ ምልክት ፖስተሻት ነበረ እና አብሽሪ። እኛ እምነታችን እናከብራለን፣ እንወዳለን። ስለዚህ አንቺ እምነትሽ እንደምትወጂ ሁሉ እኛም እምነታችን እንወዳለን፣ ለእምነታችን ክብር አለን። አንቺም ክብር እንደሚኖረሽ ሁሉ ለእኛም ክብር አለው። ስለዚህ ካሁን ቀጥለሽ በእምነት ላይ መተሽ ቪዲዮ ባሰሪ ወይም ሊቭ ገብተሽ ስለ እምነት ባታወሪ ደስ ይለናል። ምክንያቱም ስለ ሌላ የምትሰሪው ሌላ ብዙ የምሰራቸው አይዲያዎች አሉ ይመስላል። ስለዚህ እነዚ አይዲያዎችሽን ብቻ ስሪ። ምንም አይነት ስለ እምነት ሳታቂ ስለ ራስሽ እምነት እንደፈለግሽ ማውራት ትችላለች። ግን ስለ እስልምና እምነት ምኑንም ሳታቂ ፈትዋ ልትሰጭ አትሞክሪ። ለምን ለራስሽ አታውቂው ምን እንደሆነ እስልምናውን ስለማታውቂ ፈትዋ መስጠት ምንም አያስፈልገንም። ደግሞ አንቺ ፈትዋ እኛ አንፈልግም። ስንት የሚያስተምሩን ፈትዋ የሚያስተምሩን አሉ። ስለዚህ ፈትዋ ሐራም ሐላል ልትይን አትችይም። እና ይህን ይመስላል። እባክሽ አሞሻል፣ በሽታሽን ብቻ አርፈሽ አስታሚ። ካመመሽ የእውነትሽን ከሆነ አላህ ያሽርሽ። ግን ውሸት አያምርም። ውሸትም ከሆነ አላህ ሂዳያ ይስጥሽ። እውነትሽም ከሆነ አላህ ያሽርሽ። እንደዚህ አሞሽ ቪዲዮ ገብተሽ ይሄን አይነት ቃላቶች ባትናገሪ በጣም ደስ ይል ነበረ። ነገር ግን ያንኑ እንትን ብለሽ ፈርተሽው ደግሞ በዛ አንድ ነገር ይሉኛል ብለሽ ቪዲዮሽን ፕራይቬት አድርገሽዋል። አይገርምም? ግን ብዙዎቹ ይዘውታል። የሚገርምሽ ደግሞ ብዙዎቹ ቪዲዮሽን እንትን ብለውታል፣ አንቺ ፕራይቬት ብታደርጊ ማለት ነው። ነገ ጧት ፐብሊክ ይመጣልሻል። እና እባክሽ እባክሽ የተንቢ ማለት ነው እባክሽ ስለ እምነትን ማውራቱን ትተሽ እናንተ ተመታሰልሙ እንደዚህ ተመትሉ ትተሽ ለእኛ ፈትዋ ከምትሰጭን እባክሽ ለራስሽ አርፈሽ ብትቀመጪ ደስ ይለኛል። ይሄን ይመስላል። እና ገና ይሰልማሉ፣ ገና ብዙዎቹ ይሰልማሉ። ገና ብዙዎቹ በሚዲያ እየወጡ እንደዚህ ሲሰልሙ ትሰሚያለሽ ማለት ነው። ገና ብዙ እህቶቻችን ወንድሞቻችን ይሰልማሉ። ኢንሻአላህ ይሄን ይመስላል። አይዞሽ፣ አትናደጂ፣ አርፈሽ በሽታሽን አስታሚ። ሽረሽ ስትመጪ ብታዋሪ ትደርሽ ነበረ። አሁን ግን አላስችልሽ ብሎ መጣሽ ማለት ነው ቪዲዮ ለመስራት። እና ይሄን ይመስላል። አርፈሽ ተቀመጪ። ስለ ሃይማኖት አሁንም ስሪ ይልሻለውኝ። ብዙ ሙስሊሞች እኮ ጥሩ ነሽ ብለው ብዙ ሚዲያዎች ላይ ብዙ ዩቱብ ቻናሎች ላይ ቀርበሽ ስትናገር የነበረው ፐብሊክ ስታረግ የነበረው አሁን አዙረሽ ግን እንትን ብለሻል። ምንድን ነው ለሙስሊም ጥላቻ እያመጣሽ ነው። ስለዚህ እኛ እንደዚህ አይነት ደስ አይልም እልሻለሁኝ። እና ውድ የተከበራችሁ ናሌ ቤተሰቦች ቪዲዮውን ከወደዳችሁት ላይክ ሸር አድርጉ። እና የተንቢ ደግሞ እንደምታዩ ተስፋ አለኝ፣ አልፈራም። ሸር እንድታረጉልኝ እያላችሁ ለጥቅም እያላችሁ እሷን አብሽሪ በርቺ ለምትሉ ልጆች ልቦን አይስጣችሁ። እኛን እየተሳደበች እንደገና እንደዚህ ስትሏት በጣም ያን። እሺ፣ በመቀጠል ደግሞ አብዱ ደረሳው ወይም አብዱ ወሎን ሳላመሰግን አላልፍም። እሷ እንዳለችው ሳይሆን ስሙን ጠርታ ባትናገርም ስትናገር የነበረው ስለ አብዲ ነው። ምክንያቱም በዩቱብ ላይ ሲሰልም የነበረው ወይም ደግሞ ቪዲዮ ሲሰራ የነበረው ፊታችን ሰለሙ እያለ እሱ ነበረ ለሱ ነበር ስታስተላለፍ የነበረው። በውስጥ ይሄን ሰላት ስገጂ ብለህ ነግረሃታል፣ ይሄን ወቂ ብለህ አሳውቀሃታል ስትል ነበረ። ያንን አለማድረጉ አንቺ ምን እርግጠኛ ነሽ? ሂደሽ አይተሻል? እና አብዲን የአመቱ ጀግና ወንድማችን ብየዋለሁ። አብዲ እንዳንቺ ራስ ወዳድ አይደለም፣ ራሱን ብቻውን የሚያድግ አይደለም። ምክንያቱም ብዙ እህቶችን እኔ እያየሁት ነው። ብዙ እህቶችን እህቶቹን ያበረታታል።
አይዟችሁ በርቱ ይያለ የሚያበረታታ ወንድማችን ነው። ስለዚህ ዝም ብለሽ ባታወሪ ጥሩ ነው ላለሁኝና አብዲ በርታ። ስለምታረጋቸው ነገሮች ሁሉ ጀዛኩምላሁ ኸይራን አላህ ኸይሩን ይወፍቅሽ። አሁንም ቢሆን ለሰወሬ ብለህ ቦታ እንዳትሰጥ ቀጥልበት፣ ይሄንን ስራህን ቀጥልበት ነው ምለው። እና ቪዲዮውን ከወደዳችሁት ላይክ ሼር ሰብስክራይብ ማድረግ አትርሱ። ይሄን ይመስላል። ሁላችሁም ለምንሳደብም ለምትሳደቡም ልቦና አይስጣችሁ ነው የምለው። ሁላችሁንም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።